ሰውየው እኮ የውጭ ዜጋ ነው። በዛም ላይ ዲፕሎማት። ገባኝ ገባኝ። ነገሩማ በቀጥታ ነው የሚነካቸው። ቢሆንም ሁኔታውን ፖሊስ እየተከታተለው ሳይሆን አይቀርም። የእኛ መስሪያ ቤትም ቢሆን መቼም እጁን አጣጥፎ አይቀመጥም። ጉዳዩ የሚመለከታቸው ሁሉ አይዘናጉም ለማለት ነው። ስለዚህ ችግሩን ለምን ለባለቤቶቹ አትተውም ናትናኤል? ለማለት የፈለግኩት አንተ የውጭ ጉዳይ ባልደረባ እንጂ ወንጀል መርማሪ መኮንን አይደለህም ነው። ተግባባል? አብርሃም፣ እኔ በሰውየው ላይ የተለየ አትኩሮት ኖሮኝ አይደለም። ጉዳዩ በተዘዋወሪ ከምሰራው ስራ ጋር ዝምድና አለው ብዬ በማሰብ ብቻ ነው። እንዴት አድርጌ ላስረዳህ? አይህ ብንገናኝ እኮ ጥሩ ጥሩ አለ አብርሃም ተስፋ በመቁረጥ። ለማንኛውም ተገናኝተን እንነጋገራለን። በስንት ሰዓት? የት? ጠየቀ ናትናኤል። እሁድ አይደል? ነገ ሙሉ ቀን ነፃ ነኝ። ደህና። በስድስት ተኩል ላይ ኢትዮጵያ ሆቴል? ድንገት አብርሃም ቀዝቀዝ አለ። ናትናኤል፣ አንዳችን ቤት ብንገናኝ የተሻለ ይመስለኛል። ባይሆን ከዛ በኋላ የት እንደምንሄድ እንወስናለን። ግሩም፣ መጀመሪያ ለዚሁ ጉዳይ ስድስተኛ ፖሊስ ጣቢያ ሄጄ ሊሰጡኝ የሚችሉትን ሀሳብ እሰበስባለሁ ብያለሁ። ከዛ በኋላ እንደ ጨረስኩ አራት ወይ አምስት ላይ አንተ ቤት መጥቼ አብረን እንወጣለን። ጥሩ፣ እጠብቃለሁ። የአብርሃም አነጋገር የመስማማት ሳይሆን የመሸነፍ ስሜትን የተላበሰ ነበር። ናትናኤል ከአብርሃም ጋር ከመገናኘቱ በፊት ስድስተኛ ፖሊስ ጣቢያ ሄዶ ሊሰጡት ፈቃደኛ የሚሆኑትን ማንኛውንም መረጃ ለመሰብሰብ ወስኗል። የገባ ያገለግላል። ወደ ስድስተኛ ፖሊስ ጣቢያ ወደሚያስገባው ጠባብ አስፋልት መንገድ እጥፍ ሲል ከኋላው በተመሳሳይ ፍጥነት ትከተለው የነበረችው ጥቁር 504 ፔጆም ታጠፈች። ከውስጥ ሁለት ሰዎች ተቀምጠዋል። መሪውን የያዘው ሰው ኢትዮጵያዊ አለመሆኑ መልኩን በማየት በቀላሉ ለማወቅ ይቻላል። ከሳህራ በታች ከሚገኙት ጥቁር አፍሪካ አገሮች ከአንደኛው የመጣ መሆኑ ግልጽ ነው። መልኩ በጣም ጠቆር ያለ፣ አፍንጫው ደፍጣጣና ወፋፍራም ከናፍር አሉት። የደረበውን ጸጉራም ካፖርት አንገትያ ወደ ላይ ቀልብሶታል። አይኖቹ ክፉኛ ደፍርሰዋል። ሌሊቱን በቂ እንቅልፍ ያገኘ አይመስልም። ሆኖም ቅልጥፍናና እርጋታ በተሞላው እንቅስቃሴ ከፊት ለፊቱ የምትሄደውን ብርማ 131 ፊያት ይከታተላታል። መሪ የያዘበት እጁ ከመሪው ጋር ወደ ግራ ሲንቀሳቀስ ጥቁር አረንጓዴ ንቅሳት ከእጅ አንጓው በላይ ብቅ አለ። የቀንድ አንበሬ ምስል። መኪናዋ ወደ ስድስተኛ ፖሊስ ጣቢያ ታጠፈች። አጠገቡ የተቀመጠው ሰው ኢትዮጵያዊ ገጽታ ያለው ነው። ጠየም ያለና ረዘም ብሎ ቀጠን መጠጥ ያለ ሰውነት ያለው፣ ግራ ጉንጩ ከላይ ከአይኑ ስር ጀምሮ እስከ ታች እስከ ከንፈሩ ጫፍ የሚደርስ አስፈሪ ጠባሳ ተጋድሞበታል። ትናንሽ አይኖቹ ባሉበት ጉድጓድ ውስጥ ሆነው ትክ ብለው ሲመለከቱ ከወዲያ ወዲህ ውር ውር ሲሉ ፊቱን የጨካኝ ገጽታ ያላብሱታል።
እዚህ ልቁም ወይስ ልለፈው ኮሎኔል? አለ መሪ ያዘው ሰው በፈረንሳይኛ። አልፈው ቁም አለ ከጎኑ የተቀመጠው ሰው በፈረንሳይኛ ቋንቋ። ይከታተሏት የነበረችው 131 ፊያት ፊት ለፊት ካለው የፖሊስ ጣቢያ ደጃፍ ስትቆም ሲያይ ፊቱ ላይ የተጋደመውን ጠባሳ ፈተግ አድርጎ መኪናው እንደቆመች ከጎን ተቀምጦ የነበረው ሰው በሩን ከፍቶ ወረደ። መሪውን የያዘው ሰው ከተቀመጠበት ወንበር ስር የተገጠመውን መገናኛ ሬዲዮን ተጫነ። ለጆሌ ለጆሌ ቆንጆቹ ቆንጆቹ በፈረንሳይኛ መልእክት ያስተላልፍ ጀመር። የስድስተኛ ፖሊስ ጣቢያ ህንጻ ጥንታዊ መልክ ያለው ነው። ሰዓቱ ቢረፍድም የጧቱ ቅዝቃዜ ቦታውን ጭልጭል ለምትለው ለጋ ፀሐይ ላለመልቀቅ የቆረጠ ይመስላል። ናትናኤል ወደ ግቢው የሚያስገባውን መስጊያ አልፎ ወደ ውስጥ ዘለቀ። ወንድም አለችው አንድ ወጣት ሴት ዳሌዋን እየነቀነቀች እየተጠጋችው። ናትናኤል ዞር ብሎ ተመለከታት። ጥፋት አጥፍታ ጣቢያ ደረች መሆን አለባት ብሎ አሰበ። ሴሽታ ይቅርታ ሀርድ ሲሰጡኝ ነው ያደሩት አለችው አንገቷን ወደ ጣቢያው መታ አድርጋ። ጸጉሯ ግማሽ ጥቁር፣ ሌላው ቀይ፣ የቀረው ብርማ ተቀብቷል። ከአይኗ በላይ በተላጨችው ቅንድቧ ምትክ በቀጭኑ የተሰመረው እርሳስ ክፉኛ ደብዝዞ ያለ ቅንድብ የተፈጠረች አስመስሏታል። ከገለዋ የሚነሳው ጠረን የምን እንደሆነ ለመረዳት ናትናኤል ተቸገረ። አለቅጥ ተጠግታው ስለቆመች በተቻለው ብዙ አየር ላለመሳብ ጣረ። ይቅርታ በጧት ነጀስኩ አይደል? ሴሽ ይዛሃል? እጇን ወደፊት ዘርግታ ፈገግ ስትል የሚታዩት ጥርሶቿ ነጫጭ ናቸው። ምን አለ የምትለው አልገባ ሲለው፣ ማለቴ ሲጋራ አለ። ጡቶቿን ወደፊት ገፋ፣ ዳሌዋን ነቅነቅ አደረገችለት ይበልጥ ጠጋ ብለው። ናትናኤል ከደረት ኪሱ ውስጥ ሲጋራ ሲያወጣ ተሽቀዳድማ ከእጁ ላይ ቀማችውና የፓኮውን ጎን መታ መታ አድርጋ አንድ ሲጋራ አውጥታ አፏ ላይ ከሰካች በኋላ አንድ አባል ጨምር አለችው። በቀኝ አይኗ ጠቀስ አድርጋው ውሰጅ አላት ናትናኤል ትዕግስቱ እየተለጠጠበት። አንድ ጭማሪ ሲጋራ አውጥታ ስታበቃ ሳትጋበዝ ቀልጠፍ ባለ ሁኔታ ኮቱን መለስ አደረገችና የሲጋራውን ፓኮ ከውስጥ በኩል ኪሱ ውስጥ ሻጠችለት። ብድር መላሽ ያርገኝ አለችው ፈገግ ብላ። ድንገት ሕይወት አተው ስልምልም ባሉ ቅንድ ቤለሽ አይኖቿ እያባበለችው፣ ችግር የለም አለ ናትናኤል አልፏት ለመሄድ እየሞከረ። ካሳንቺስ ሞቢሉ ጋር ስርጉት ቤት ብለህ ብቅ በል፣ ቆንጆ ሌሊት እናሳልፋለን። አትጥፋ አለችው በቆመችበት ትቷት ሲሄድ ጀርባውን ቸብ አድርጋ። ዘልዛላ ዘልዛላ ሸርሙጣ አለ ናትናኤል በልቡ። ቢሆንም ዞር ብሎ አልተመለከታትም።
ራመድ ይያለ ወደ ጣቢያው ህንጻ አመራ። እንደምን አደርክ? አለናትናኤል ፊቱን በፈገግታ አስውቦ ከጠረጴዛው ኋላ ተቀምጦ በቀኝ እጁ የስልክ እጀታ በግራው ደግሞ የመስክ መገናኛ ሬዲዮ ይዞ ስራ የበዛበት ለመምሰል የሚጥረውን ወጣት የፖሊስ መኮንን። መኮንኑ በተቻለው መጠን ፊቱን አኮሳትሮ በቀኝ የያዘውን የስልክ እጀታ ወደ ጎን ዞር አድርጎ ምንድን ነበር? አለ እንደማመናጨቅ እየቃጣው። ይቅርታ አድርግልኝ፣ አቋረጥኩ። ባክ የጣቢያውን ኃላፊ ለማነጋገር ፈልጌ ነበር። በተቻለው ትህትና ተላብሶ ለመቅረብ ሞከረ ናትናኤል። መኮንኑ በተሰላቸው ሁኔታ ባገጩ በስተቀኝ በኩል ወዳለ በር አመለከተው። ናትናኤል በምስጋና ራሱን አነቃንቆ በስተቀኝ ያለውን በር ሁለቴ ካንኳኳ በኋላ መስጊያውን ከፍቶ ገባ። ናትናኤል በሩን ከፍቶ ወደ ውስጥ እንደገባ ከውጭ ከበሩ ቆም ብሎ ሁኔታውን ይከታተል የነበረ አንድ ሰው ወደ ወጣቱ መኮንን ጠጋ አለ። ምንድን ነበር? ወጣቱ መኮንን ያንኑ ግጭም ያለ ፊቱን ቀና አድርጎ እንግዳውን ገረመመው። እንግድየው እጁን ወደ ደረት ኪሱ ሰደደና አነስተኛ የመታወቂያ ወረቀት አውጥቶ ለአንድ አፍታ ብልጭ አደረገለትና መልሶ ከኪሱ ከተተው። አቤት ጌታዬ፣ አለ ወጣቱ መኮንን በቀኝና በግራው የያዘውን የስልክ እጀታና መገናኛ ሬዲዮኑን በጥድፊያ ጠረጴዛው ላይ አስቀምጦ ከወንበሩ እየተነሳ፣ ቁጭ በል። እንግዳው የተለየ እርጋታ ይታይበታል። ፊቱ ላይ ከተጋደመው ጠባሳ ጋር ሲታይ ከእንጨት ተፈልፍሎ የወጣ እንጂ ከደምና ከስጋ የተፈጠረ አይመስልም። ምንድን ነው የጠየቀ? ማን ጌታዬ? ወጣቱ መኮንን በተቀመጠበት እጆቹን በተጠንቀቅ ከጎንና ከጎኑ ለጥፎ ከፊቱ ያጎነበሰውን እንግዳ ሽቅብ እየተመለከተ ጠየቀ። እንግዳው ጭንቅላቱን በስተቀኝ ወዳለው በር መታ አድርጎ አመለከተው። አሁን የገባው ሰውዬ ነው ጌታዬ? ቀስ ብለህ ተናገር። እንግዳው ጥርሱን ገጥሞ ነው የሚናገረው። የጣቢያውን አዛዥ ነው የፈለገው ጌታዬ። መኮንኑ እንደ ተቆጡት ሕፃን ጉንጮቹ ተንጠለጠሉ። እንግድየው ምንም መልስ ሳይሰጠው ፊቱን ወደ ግራ መልሶ ግድግዳው ላይ የተለጠፈውን የአዲስ አበባን ከተማ ካርታ ያጠና ጀመር። ናትናኤል ወደ አዛዡ ቢሮ እንደገባ በሩን ዘግቶ ቆመ። ከጠረጴዛው ኋላ የተቀመጠው ሲቪል የለበሰው ሰው ግን ካቀረቀረበት ቀና አላለም። ጉሮሮውን አጸዳ ናትናኤል። ሰውየው ለአንድ አፍታ ቀና ብሎ ካየው በኋላ በግራ እጁ አንድ ወንበር አመለከተውና እንደገና አቀረቀረ። ናትናኤል በጸጥታ ወደፊት ተራመደና አዛዡ ባመለከተው የእንጨት ወንበር ላይ ተቀምጦ በትዕግስት መጠባበቅ ያዘ። የአዛዡ ቢሮ ይቀዘቅዛል።
በጠባቧ መስኮት የሚገባው አነስተኛ ብርሃንና ሙቀት ለትንሿ ክፍል ህይወት ለመስጠት የሚበቃ አይመስልም። የጣቢያው አዛዥ የጠረጴዛ መሳቢያውን ስቦ ከውስጥ እቃ እንደሚፈልግ አይነት ሲጎረጉር ቆየና፣ ምን ልርዳህ? አለ ድንገት ቀና ብሎ ይዞት የነበረውን ብዕር ጠረጴዛው ላይ ጣል እያደረገ። ናትናኤል እንዴት መጀመር እንዳለበት ግራ ተጋባ። የደረት ኪሱ ውስጥ ገባና የገንዘብ ቦርሳውን አወጣ። ከውስጥ የመስሪያ ቤቱን መታወቂያ ወረቀት አውጥቶ ለሰውየው ዘረጋለት። ሰውየው በቸልታ መታወቂያ ወረቀቱን ተቀብሎ ከተመለከተ በኋላ መልሶ ከጠረጴዛው ላይ ወርወር አደረገለት። ናትናኤል ቀልጠፍ ብሎ ጀመረ። ውጭ ጉዳይ ሚኒስቴር ባለፈ ሰሞን አንድ የውጭ ዜጋ ለጊዜው ተሰውሮ ነበር። በጊዜው መኪናውን በቆመችበት ያገኟት የዚህ ጣቢያ አባላት ነበሩ እና የምትችሉ ከሆነ አንዳንድ ሀሳብ እንድትሰጡኝ ነበር። በጉዳዩ ላይ በወቅቱ ተገቢውን ዘገባ ያቀረብን መሰለኝ፣ አለ የጣቢያው አዛዥ ቀስቀስ ብሎ። ይሆናል ግን ላስቸግርህና እንደው ስለ ሰውየው ማንኛውንም አይነት ሀሳብ ባገኝ፣ መኪናው የተገኘችው መጠጥ ቤቶች በብዛት በሚገኙበት አካባቢ ነበር። ማለቴ ከዚህ ቀደም ሰውየው ወደዚህ ቦታ ይመጣ እንደሆነ። ወንጀል አልተፈጸመም። የጣቢያው ኃላፊ ድንገት አቋረጠው። መኪናዋ በእኛ ክልል መገኘቷ ግልጽ ነው። ያንን ደግሞ ወዲያውኑ ለተገቢው አካል አስተላልፈናል። ከዚህ ውጪ ምንም የምናውቀው ነገር የለም። ምን መሰለህ ናትናኤል ተስፋ ሳይቆርጥ ሁኔታውን ለማስረዳት ጀመረ። ይቅርታ ወንድም፣ ድጋሚ አቋረጠው የጣቢያው ኃላፊ ከመቀመጫው እየተነሳ። ምንም ልሰጥ የምችለው ሀሳብ የለም። ናትናኤል ተስፋ ቆረጠ። ሰውየው ሊረዳው ፈቃደኛ አይደለም። ከዚህ በኋላ አጥብቆ መጨቅጨቅ ምንም የሚጨምረው ነገር አይኖርም። አመሰግናለሁ፣ ይቅርታ የስራ ሰዓትህን ስለተሻማሁ። ንዴቱን ውጦ የአዛዡን ደረቅ እጅ ጨብጦ ከቢሮው ወጣ። ናትናኤል ከአዛዡ ቢሮ እንደወጣ ከውጨኛው ክፍል ግድግዳ ላይ የተለጠፈውን የአዲስ አበባ ካርታ ያጠና የነበረው ሰው ቀልጠፍ ባለ ሁኔታ የአዛዡን ቢሮ በር ከፍቶ ገባ። ለአንድ አፍታ ከአዛዡ ጋር ተያዩ። የጣቢያው አዛዥ ከተቀመጠበት ተነስቶ ቆመ። ቆንጆቹ፣ አለ ፊቱ ላይ ጠባሳ ያለው ሰው እንደ ቆርቆሮ በሚንኳኳ ድምፁ። አዛዡ ከተሳበው የጠረጴዛ ኪስ ውስጥ የተቀመጠውን ክር የጎረሰውን አነስተኛ የድምፅ መቅጃ መሳሪያ አንስቶ አቀበለው። እንግዳው ሰው በጭንቅላቱ ሰላምታ ሰጥቶት ፈጠን ብሎ ወጣ። ናትናኤል ከአዛዡ ቢሮ ሲወጣ ተበሳጭቶ ነበር። የጣቢያው አዛዥ በበጎ አመለካከት ተቀብሎ ሊረዳው ካልተቻለውም ሁኔታውን በረጋ መንፈስ አስረድቶት ሊረዳው አለመቻሉ ሊነግረው ሲችል፣ እንዲያ እንደ ጠላት በጥርጣሬና በጥላቻ ለምን እንደ ተመለከተው ሊገባው አልቻለም። ደደብ፣
አለ ንድድ ብሎት። ከንፃው እንደወጣ ዝናቡ ብን ብን እያለ መውረድ ስለጀመረ ቀልጠፍ ብሎ ወደ መኪናው አመራ። ሄይ! መኪናው ጋር ደርሶ በሩን ሊከፍት ሲል ከኋላው ሲጠራ ተሰማው። ፊቱን ሲያዞር አያት። ወደ ጣቢያው ሲገባ ሲጋራ የጠየቀችው ሴት እየተውረገረገች ስትመጣ ተመለከተ። ወደ ፒያሳ ነው የምትሄደው? ወደዛ ከሆነ የምትሄደው? አይደለም፣ ወደዛ አይደለም፣ ይቅርታ። ናትናኤል ቀልጠፍ ብሎ የመኪናውን በር ከፍቶ ገባና በሩን ሊዘጋ ሲል ተሽቀዳድማ ግራ ትከሻውን ያዝ አድርጋ ተጠጋችው። ላስቸግርና የኔ ጌታ፣ ሌላ ሲጋራ ትሰጠኝ? እነዛኑ ቅንድ ቤለሽ አይኖቿን አስለመለመችለት። የዝናቡ ማካፋት የተሰማት አትመስልም። በጣም ተናደደ። በተለይ ያንን ቁናስ ገለዋን ደፍራ ወደ አፍንጫው ማስጠጋቷ ክፉኛ አበሳጨው። ፈጠን ብሎ ከደረት ኪሱ ውስጥ ያለውን የሲጋራ ፓኮ አውጥቶ ወረወረላትና እያናገረችው ሳለች የመኪናውን በር ዘግቶባት ሞተሩን አስነስቶ ወደ መንገድ ገባ። ልጅቷ በቆመችበት ፈገግ ብላ እጇን አወዛወዘችለት። ከፓኮ ውስጥ አንድ ሲጋራ አውጥታ ለኮሰች። አንድ ሰማያዊ BMW ከጀርባዋ መጥታ አጠገቧ ስትቆም የመኪናውን በር ከፍታ ገባች። ብራቮ አላት መሪውን የያዘው ሰው ፈገግ ብሎ እየተመለከታት። የቀኑን ኃላፊነታችንን ተወጥተናል፣ የቀረው የቦብ ኃላፊነት ነው አለ በዕብራይስጥ ቋንቋ። ነጭ ቢሆንም በፀሐይ ሐሩር የተቃጠለና የተጠበሰ የሚመስለው ፊቱ ብዙ ውጣ ውረድ ያለፈ ጠምዛዛ መሆኑን ያሳያል። ዛሬ ዛሬ እንዳስፈላጊነቱ ስለሚቀያየር ይህ ነው ተብሎ የሚነገር ቋሚ ስም የለውም። ሆኖም የጦር አውሮፕላን አብራሪነቱን አቁሞ ስለላን ሙያው ሞሳድን ቤቱ ከማድረጉ በፊት አሮን አይተን በመባል ነበር የሚታወቀው። የተወለደውም ያደገውም ከቴል አቪቭ አቅራቢያ በምትገኝ ሆሎን በምትባል ከተማ ነው። እናቱን አያውቅም። የልጅነት ዓለሙ በአባቱ የተጣበበ ነበር። አሮናይትን በእስራኤል አየር ኃይል ውስጥ ማገልገል ከጀመረ በኋላ እጅግ ዝነኛ ከሆኑት ጥቂት አብራሪዎች ጋር አብሮ ለመደመር ረጅም ጊዜ አልወሰደበትም። የመጀመሪያ ሲሳዩ ኢራቅ ነበረች። ሰኔ 7 ቀን 1981 ባግዳድ አካባቢ የሚገኝ የኢራቅን የኒውክሌር ማመንጫ እንዲደመስሱ ከተላኩት አውሮፕላኖች ያንዱ አብራሪ ሆኖ ሲመረጥ ገና የ23 ዓመት ወጣት ነበር። የኢራቅ የኒውክሌር ማመንጫ ወደመ። የአሮን ደረት በኒሻን አጌጠ። በዓመቱ ሁለተኛ ሲሳዩ እጁ ገባች። ሊባኖስ
በእንግሊዝ የነበሩት የእስራኤል አምባሳደር አሮጎቭ በመሃል ለንደን በጠራራ ፀሐይ ባሸባሪዎች ጥይት ቆሰሉ። ተከትሎም የ1982 አምስተኛ የአረብና የእስራኤል ጦርነት ተጀመረ። የእስራኤል የጦር አውሮፕላኖች የጠቅላይ ሚኒስትር ቤጊንን ፉከራ እውን ለማድረግ በሊባኖስ አየር ላይ አጓሩበት፣ ፈነጩበት። ድል በድል የሆነው የእስራኤል ጦር ሲመለስ የአሮን ደረት በድጋሚ በኒሻን ተሽሞነሞነ። ገና በወጣትነቱ በሯን ከፍታ ያቀማጠለችው እድሉ በዛው ዓመት ድንገት ፊቷን አዞረችበት። ከገሊላ ወጣ ብሎ ከሚገኝ የአየር ኃይል ጦር ሰፈር ተነስቶ የልምምድ በረራ እያደረገ ሳለ የያዛት አውሮፕላን ተከሰከሰች። ረዳቱ ወዲያውኑ ሲሞት፣ አሮን ሞተ ከተባለ በኋላ በሐኪሞቹ ብርታት ተመልሶ ሰው ሆነ። ከደረሰበት ጉዳት አገግሞ ከሐኪም ቤት የወጣው ግን ከአንድ ዓመት ከሦስት ወር በኋላ ነበር። የቀድሞ ሥራውን የመቀጠል ዕድሉን ከጥያቄ ውጪ ሆኖ አገኘው። ሞሳድ እጆቹን ዘርግቶ ተቀበለው። በስለላው ድርጅት ውስጥ ሲገባ ባጋጠመው ሁኔታ መንፈሱ የተሰበረ ቢሆንም በውትድርናው ዓለም ውስጥ የነበረውን አይነት ዝና መልሶ የተጎናጸፈው ገና ድርጅቱ ውስጥ በገባ በሁለተኛው ዓመት ነበር። በጥር ወር 1985 በተካሄደው ኦፕሬሽን ሞሴስ በመባል የሚታወቀው እስራኤል በሱዳንና በኢትዮጵያ ድንበር አካባቢ በከሰላና በአላታርች የስደተኞች ሰፈር ውስጥ የነበሩ በሺህ የሚቆጠሩ ፈላሻዎችን ከፖርት ሱዳን በስተሰሜን 120 ኪሎ ሜትር ርቆ ከሚገኝ የቀይ ባህር ጠረፍ በስውር ወደ እስራኤል ባጓጓዘችበት ኦፕሬሽን ውስጥ ያሳየውን ችሎታ የተመለከቱ የሞሳድ ባለስልጣናት አይናቸውን ጣሉበት። ከዚህ ኦፕሬሽን በኋላ አሮን በተለይ በአፍሪካ ውስጥ የመረጃ ሥራ ለመስራት የሚያበቃውን ልዩ ስልጠና እንዲወስድ ተደርጎ ሥራውን በጥልቀት ቀጠለ። በሰሜን ከሚገኙ ጥቂት የአፍሪካ አገሮች ውጪ በተቀሩት የአረብ አገሮች ተዘዋውሮ ሰርቷል። ዛሬ እድሜው በአርባዎቹ የመጀመሪያ ዓመታት ላይ የሚገኘው አሮን አብዛኛውን የአዋቂ ዓለሙን በአፍሪካ ውስጥ በመረጃ ሥራ በመስራት በማጥፋቱ አፍሪካን በተመለከተ በሞሳድ ውስጥ ተለዋጭ ሊገኝላቸው ከማይችሉት ሁለትና ሶስት ኤክስፐርቶች አንዱ ለመሆን በቅቷል። ባለፈው ሚያዝያ አጋማሽ ላይ ነበር ከነበረበት ከጆሃንስበርግ በአስቸኳይ ወደ ቴላቪቭ እንዲመለስ ትዕዛዝ የተላለፈለት። በዛኑ ቀን ከሰዓት በኋላ ወደ ቴላቪቭ ተመልሶ በመሃል ከተማ በሚገኘው የሞሳድ ዋና ጽሕፈት ቤት ሪፖርት ሲያደርግ ወዲያውኑ የሩቅ ምስራቅና የአፍሪካ ጉዳይ ኃላፊ ወደ ሆነው የበላይ ሹም ቢሮ አጣደፉት። አይተን አለ በስልሳዎቹ የዕድሜ ክልል የሚገኘው በሳል መረጃ ሰው ከተቀመጠበት ተነስቶ ጠረጴዛውን ዞሮ መጥቶ ከአሮን ፊት ለፊት ወንበር ስቦ እየተቀመጠ፣ ሰውየው በሞሳድ ቀጭን የሥልጣን ገመድ ላይ ተረማምደው ቆጥ ላይ ከሰፈሩት በጣት የሚቆጠሩ ባለሥልጣናት አንዱ ቢሆንም እያንዳንዱን የበታች ሠራተኛ የሚያቀርበው እንደ ታናሽ ወንድም እንጂ እንደ ታዛዥ የሥራ ባልደረባ አይደለም።
ከከፍተኛ ችሎታው ውጪ ፍቅርንና ከበሬታን ያተረፈለት ነገር ቢኖር ይኸው ነበር። አይተን እነቱን ነገርን ካልከኝ ለጊዜው ልሰጠኝ የምችለው መረጃ አነስተኛ ነው። ያም ቢሆን ከሞላ ጎደል በዚህ ተካቷል አለ። አነስተኛ ጥራዝ ከጠረጴዛው ላይ አንስቶ እያቀበለው ይህን ጊዜ ወስደህ አንብበው አብላለው። በተረፈ ግን ሁኔታው ግልጽ እንዲሆንልህ ዋና ፍሬ ሐሳቡን እገልጽልሃለሁ። በሩ ተከፍቶ ያለቃው ጸሐፊ በትሬ ላይ ቡናና ብስኩቶች ይዛላቸው ገባች። አለቅየው ለአንድ አፍታ ወሬውን ገታ። ጸሐፊው ተመልሳ ስትወጣ የቀረበውን ቡናና ብስኩት ችላ ብሎ ንግግሩን ቀጠለ። የአፍሪካ ሀገሮች በ1994 ላይ ከሶማሊያና ከሩዋንዳ የእርስ በርስ መልቂት በኋላ ግብጽ ካይሮ ውስጥ ተሰብስበው አፍሪካ የራሷን የሰላም አስከባሪ ግብረ ኃይል ልታዋቅርበት የምትችልበትንና በአገሮች ውስጥ ሁከቶች ሲከሰቱ ያለ ባዕድ ጣልቃ ገብነት ልትፈታቸው የምትችልበትን ሁኔታ አንስተው እንደተወያዩ ታስታውሳለህ? ናው ትዝ ይለኛል አለ አሮን። ዝርዝር ሪፖርቱን ያዘጋጀሁት እኔው ነኝ። ለጊዜው እንደ ሚስጥር አልያዙትም ነበር። ነገር ግን ባለፈው ወር ቀጠለ አለቅየው፣ አፍሪካን ዲፌንስ የተባለው መጽሔት ከዓመታት በፊት የጻፈውን ጽሑፍ ጠቅሶ በድጋሚ አፍሪካ ይህንን እቅድ በተግባር እየተረጎመችው መሆኑን ሲጽፍ መላው አፍሪካ አስተባበለ። አሃሮን ጭንቅላቱን በመስማማት ነቀነቀ። ሁኔታውን እሱም የተከታተለው መሆኑን በሚገልጽ መልክ ለጊዜው ሁኔታው ይዘናል ቢያሳስበንም አንድ ተጨባጭ ነጥብ ላይ ለመድረስ ስንል በተለያዩ የአፍሪካ ሀገሮች በከፍተኛ ኃላፊነት ላይ የሚገኙ ወታደራዊ ባለስልጣናትን ቀርበን መረጃ ለማግኘት ሞከርን። የሚገርም ነገር ሶስት ወር ሙሉ በያለበት ብንዳክርም ትንሽ ፍንጭ እንኳን ለማግኘት ተሳንን። በመጨረሻ ሳይታሰብ ፈረንሳዮች ቀዳዳ እንዳገኙ ደረስንበት። የት አለ አሮን ከወንበሩ ላይ ወደፊት ፎቀቅ ብሎ። ሞሮኮ ውስጥ አለ አለቃው የቡና ሲኒ ውስጥ ስኳር ጨምሮ እያማሰለ። ለጊዜው በተደራቢነት በመለመል ናቸው የፈረንሳይ የመረጃ መኮንኖች በኩል ሁኔታውን ስንከታተል ፈረንሳዮች የሞሮኮን የውጭ ጉዳይ ሚኒስትር እንደመለመሉ ደረስንበት። ይሄ በእርግጥ ግሩም ተስፋ ነበር። ሆኖም ከሁለት ሳምንታት ቆይታ በኋላ ጠቅላይ ሚኒስትሩ በግል ጀልባቸው በሜዲትራኒያን ላይ ሲዝናኑ ድንገት የገቡበት ጠፋ። የተለያዩ ጋዜጦች የተለያዩ ጽሑፎችን አወጡ። ግማሾቹ ታፍነዋል አሉ፣ ሌሎቹ ራሳቸውን አጥፍተዋል አሉ። ናው እኔም በርካታ ጽሑፎችን አንብቤያለሁ አለ አሮን
ያጋባውን የቡና ስኒ ያስቀመጠ። እንደዚህ ተደናግጠን እንዳለን የኛው ልጆች ካሜሩን ውስጥ መረጃ ለመሸጥ ፈቃደኝነት ያሳዩ ሁለት ባለስልጣናትን አገኙ። የገንዘቡ መጠን የሚያስደነግጥ ነበር። አሁንም ምርጫ ስላልነበረን የተጠየቅነውን ሁሉ ከፈልን። ከመረጃው በፊት ክፍያ መፈጸም ከደንብ ውጭ ቢሆንም ባለስልጣናቱ ከፍተኛ ደረጃ ላይ ያሉ ስለነበሩና እኛም ጉጉት ላይ ስለነበርን ገንዘቡን ከፈል። እና ሚስጥሩ ተገኘ? አለ አሮን። ምንድን ነው? እሱን ነው እኔም ያልመለስኩት ጥያቄ፣ አለ አለቃው። እንዴት? አለ አሮን። ሚስጥሩ ከተገኘ በኋላ ዳግመኛ ሊከሰት የቻለው ችግር አልገለጽልህ ብሎት ገንዘቡ ከተከፈለ በኋላ በሁለተኛው ቀን ማለት ከትላንት ወዲያ ረቡዕ ያውንዴ ያለው አምባሳደራችን አንደኛ ጸሐፊውን መልእክት አስይዞ ወደዚህ ሰደደው። በላከው መልእክት ውስጥ ሚስጥሩን ማግኘቱንና እጅግ አደገኛ የሆነ እንቅስቃሴ በመላው አፍሪካ በተቀናጀ መልኩ እየተካሄደ መሆኑን አናቱም ያለው አዲስ አበባ ውስጥ እንደሆነ ጠቅሶ ዝርዝር መረጃውን በተመለከተ ግን እርሱ ራሱ ይዞት በማግስቱ ወደዚህ እንደሚበር ገለጸልን። የእርሱ እዚህ ድረስ መምጣት ለምን አስፈለገ? እንደ ማንኛውም ሚስጥር በዲፕሎማቲክ ቦርሳ ሊልከው ሲችል፣ አለ አሮን አለቃውን አቋርጦት። አላውቅም። ምናልባት ያገኘው ምስጢር ከፍተኛነት ከራሱ ውጪ ማንንም እንዳይተማመን የፍርሃት ስሜት አሳድሮበት ይሆናል። እሺ፣ አለ አሮን መጨረሻውን ናፍቆት። የአምባሳደራችንን መምጣት ስንጠባበቅ ትናንት ምሽት ላይ የካሜሩን ኤታማዦር ሹምንና የአገሩን አስተዳደር ሚኒስትር እንዲሁም የእኛን አምባሳደር በአንድነት ጭናት በር የነበረች የጦር ሄሊኮፕተር በአየር ላይ እንዳለች መቃጠሏን የካሜሩን የውጭ ጉዳይ እዚህ ባለው አምባሳደሩ በኩል አስታወቀን። ሊሆን አይችልም። ሆነ፣ አለ አለቃው የተቀመጠበትን ወንበር ድጋፍ በቡጢ መጥቶ። እጃችን የገባውን ምስጢር ከሸጡልን ሁለቱ ባለስልጣኖች ጋር አብሮ በሳት ጋየ። እስካሁን ወሬውን እንዴት አላገኘሁትም? ማለቴ ያው እንዴ ጆሮዎች አሉ። ደግሞም የሚገርም ነገር፣ አለቃው አቋረጠው። የካሜሩን መንግስት አደጋ መድረሱን ከገለጸልን ከሰባት ሰዓታት በኋላ ነው እዛው ያሉ የኤምባሲያችን አባላት የደረሱበት። አደጋው ካሜሩን ውስጥ በሚስጥር ተይዞ ነበር ማለት ነው። አሁን ምን ላይ ነው ያለ ነው? አለ አሮን በተቀመጠበት እየተቁነጠነጠ። በበኩላችን ማብራሪያ ጠይቀናል የካሜሩንን መንግስት። በተጨማሪም የአደጋውን መነሻ የሚያጠና ቡድን ትናንት ሌሊቱን ወደዛው በሯል። አሁንም ዋናው ነጥብ አይደለም፣ አደጋው ሆን ተብሎ የተፈጸመ ለመሆኑ ጥርጥር የለኝም። ግድያው የሞሮኮ ጠቅላይ ሚኒስትር ከተሰወሩበት ምክንያት ጋር በተዛመደ መልኩ የተቀነባበረ ለመሆኑ አንድና ሁለት የለውም። ይህ ደግሞ አምባሳደራችን እጅ ገብቶ የነበረው መረጃ
በእርግጥም ከፍተኛ ዋጋ ያለው ነበር ማለት ነው። አለቅየው ከተቀመጠበት ተነስቶ ከጠረጴዛው ጀርባ ከቦታው ተመልሶ በገዛ ወንበሩ ላይ ተቀመጠና መሳቢያውን ስቦ የታሸገ ፖስታ አወጣ። አሮን አለ ፖስታ ያዘበትን እጁን ወደፊት ዘርግቶ፣ ከጆሃንስበርግ አስቸኳይ ያስጠራው ወደ አዲስ አበባ ሄደህ የዚህን እንቅስቃሴ አናት ሸምቀቆ ውስጥ ምታስገባልኝ ነው። ይህ ትኬትና ፓስፖርት ነው። የታሸገውን ፖስታ አቀበለው። የዛኑ ሌሊት ከቴል አቪቭ ተነስቶ በአቴንስ አድርጎ አዲስ አበባ ገባ። በፓስፖርቱ ላይ ያለው ስሙ ካሚል ጀማኤል ይላል። ዜግነት ሊባኖሳዊ፣ ስራ ንግድ። አዲስ አበባ ከገባ ሶስተኛ ወሩን ጨርሶ አራተኛውን ሊዝ የቀሩት ጥቂት ቀናት ናቸው። ጨለማው ግን አሁንም አልገፈፈለትም። አዲስ አበባ እንደደረሰ ቴል አቪቭ ያለው አለቃው በቅድሚያ ባመቻቸለት መሰረት ከእንግሊዝ ኤምአይ 6 ሰዎች ጋር በቅንጅት በመስራት መረቡን በስፋት ዘረጋ። መረቡ ውስጥ የገባ የተጠመደ አሳ ግን አልነበረም። አሮን ሊክደው ያልቻለው ነጥብ አዲስ አበባ ውስጥ ከሞሳድና ከሲአይኤ ይልቅ ኤምአይ 6 ቀድሞ ሚስጥሩን ማነፍነፍ መጀመሩን ነበር። ሆኖም እንግሊዞች የመለመሉት ጥቂት ኢትዮጵያውያንን በመሆኑና እነዚህም ከሞላ ጎደል በኢትዮጵያ የስለላ መዋቅር ውስጥ የታቀፉ ለገንዘብ ሲሉ በተደራቢነት ለኤምአይ 6 የሚሰሩ በመሆናቸው የመስክ ሥራ በስፋት ለመስራት የማያመቹና አመኔታም የማይጣልባቸው ሆነው አገኛቸው። ይህን ችግር ለማስወገድ አሮን ቴል አቪቭ የሚገኙ ኢትዮጵያ ውስጥ ተወልደው ያደጉና ወደ እስራኤል የተመለሱ አይሁዶችን በብዛት ወደ አዲስ አበባ አስመጥቶ አሰማራቸው። ይህ አዲስ አበባ ውስጥ በርካታ ጆሮዎችና አይኖች እንዲኖሩት ከመርዳቱም በላይ የእንግሊዝ ኤምአይ 6 ለሚያደርግለት ድጋፍ ወሮታውን ለመመለስ አብቅቶታል። በአዲስ አበባ ውስጥ በአጭር ጊዜ ከእንግሊዞች የተሻለ ሰፊ መረብ ዘርግቻለሁ ብሎ ቢያምንም የመጀመሪያውን በር የከፈቱት እንግሊዞች ነበሩ። ሰኔ መጨረሻ ላይ አዲስ አበባ በገባ በሶስተኛ ወር በአዲስ አበባ የኤምአይ 6ን ቡድን የሚመራው ሮበርት ፋረል ዜናውን አበሰረለት። ፋረል የ38 ዓመት ጎልማሳ ነው። ፈጣንና ቀልጣፋ ጭንቅላት ስላለው አሮን ያከብረዋል። ለመጀመሪያ ጊዜ የተዋወቁት በ1991 ሶማሊያ ውስጥ ሁለቱም የመረጃ ሥራ ሲሰሩ ነበር። እርግጠኛ ነህ? አለ አሮን በመቀደሙ የተሰማውን ብሽቀት አምቆ ይዞ። ይመስለኛል፣ አለ ፋረል በቀኙ የያዘውን የሸሪ ጠርሙስ እየከፈተ። የተከፈተውን ጠርሙስ በቀኝ ይዞ በእርጋታ ሁለት መለኪያዎች ከመደርደሪያው ውስጥ አወጣና ለሁለቱም ከቀዳ በኋላ ለስፔን ወይን ጠጅ ጠማቂዎች ብሎ መለኪያውን አነሳ።
ዓለም ሁሉ የፈረንሳዮችን ወይን ጠጅ ያደንቃል። የኔ ልብ ግን ጥንትም ዛሬም ወደፊትም ያለው ከስፔን ጠማቂዎች ጋር ነው አለ ፈገግ ብሎ። ቦብ ይቅርታ አድርግልኝና የመጣሁት ለሸሪ ያለህን ታማኝነት ለማረጋገጥ አይደለም።